ሃይ ጋይስ እንዴት ናችሁ? አሁን ደግሞ የምናየው በዚህኛው ክፍለ ጊዜ ደግሞ የምናየው ሁለት የተለያዩ ኪቦርዶች ሁለት ሰዎች ሆነው እየተቀባበሉ የሚጫወቱትን ጨዋታ እናንተ በአንድ ኪቦርድ ላይ እንዴት መጫወት እንደምትችሉ ነው በዚህኛው ትምህርት የምናየው ማለት ነው። ሁለት ኪቦርድ ካላችሁ ሁለት ኪቦርድ ላይ እና ታች አድርጋችሁ መጫወት ትችላላችሁ። ግን አንድ ኪቦርድ ብቻ ካላችሁ እና እየተቀባበሉ የሚጫወቱትን ብሪጆች መጫወት ብትፈልጉ እንዴት ነው የምታደርጉት? እሱን ነው አሁን የምናየው ማለት ነው። ጀስት ወደዛ እንሂድ። ኦኬ፣ የመጀመሪያው ስቴፕ ምንድነው? ድምጾችን መምረጥ ነው እና ሁለት ኪቦርድ ሊጫወተው የሚችለውን ነገር በአንድ ኪቦርድ ለመጫወት መጀመሪያ ድምጾችን እዚህ ሜሞሪ ላይ እናስቀምጣለን ማለት ነው። እዚህ ሬጂስተሬሽን ሜሞሪ የሚለው ላይ እናስቀምጣለን። ምንም አይነት ኪቦርድ ቢሆን ማለት ነው። እነዚህ ያማሃ ፒኤስአሮቹ ጀስት አሪፍ ናቸውና ያው ሬጂስተር ሜሞሪ ያኔ እንግዲህ ይሄ ፒኤስአር 670 የሚለው ነው ማለት ነው። እና በሱ ላይ ሜሞሪ እዚህ ያለ እሱን ነክታችሁ እዚህ ላይ ማስቀመጥ ይቻላል ማለት ነው። እና የመጀመሪያው እዛ ላይ እንዳያችሁት ሁለት እየተቀባበሉ ነው። ሁለት ኪቦርድ ነው ያለው። አንደኛው የብራሱን ይይዛል፣ አንደኛው ደግሞ ሌላ የሲንዞን ፓርቲ ይይዛል ማለት ነው። እና እነሱ ለሁለት የሚጫወቱትን ነገር በአንድ ኪቦርድ ላይ ለማድረግ ማለት ነው። እና እዚህ ዋን ላይ ብራሱን እናስቀምጣለን ማለት ነው። ቀጥሎ ያለው ላይ ወይም እዚህኛው ላይ ደግሞ ቀጥሎ ያለውን ያኛውን እናስቀምጣለን። ብራሱ እንግዲህ ይሄ ነው። ብራሱ ይሄ ነው። የተመረጠው ብራስ ደብል ብራስ ነው። ራይት ዋን ላይ እና ራይት ቱ ላይ መምረጥ የተመረጠው የመጀመሪያው ብራስ አንደኛው ኦክታቭ ብራስ ነው። ኦክታቭ ብራስ እና ብራስ ኮምቦ የሚባለው ነው ማለት ነው። ራይት ዋን ላይ እና ራይት ቱ ላይ እነዚህ ናቸው። ባላንሳቸው ሁለቱም እኩል ነው። ይሄ ነው ማለት ነው። እና እዚህኛው ላይ ደግሞ የተመረጠው ራይት ዋን ላይ ስኩዌር ሊድ እና ራይት ቱ ላይ ደግሞ ስትሪንግ ነው የተመረጠው። ባላንሳቸው ሁለቱም እኩል ነው። 127 ነው። በቃ ይሄ ነው። እሺ፣ ከዛ በሶስተኛ ደረጃ የምናደርገው ምንድን ነው? ያው ዋናውን ሪትም እንግዲህ የወሎ ቤት ወይም ይሄ ችክችካ የሚለውን ይሄ ድርቡን መምረጥ ነው ማለት ነው። ያው እኔ እዚህ ጋር ስሙን እንደዚህ እንትን ብየው ነው፣ ግን እንደዚህ አይነት ሪትም ማለት ነው። አሁን ስከፍተው ስሙት ይሄንን ማለት ነው። እና ቴምፖ 100 ላይ ብታደርጉት አሪፍ ነው። ቴምፖ 100 ላይ አሁን የአውታሩን ኦሪጂናሉን ከሰማ ነው 100 ላይ ነው ማለት ነው ያለው። እና ቴምፖ እሱ ላይ ነው። እና ይሄንን ድርብ ኦኬ፣ እንደዚህ አይነቶቹን እናደርጋለን። ከዛ በኋላ ያው ቅኝታችን ምን ላይ ነው ያለው? ኦሪጂናል የተዘመረበት መዝሙር ሲ ላይ ነው። ግን ሲ ሜጀሩ ሳይሆን ያ ማለት ምን ማለት ነው እንግዲህ በሌላ አማርኛ ኤፍ ትዝታ ሜጀር ሆኖ የኤፍ ፊፍዙ ማለት ነው። ምንድነው ቅኝቱ ያለው የኤፍ ፊፍዝ ላይ ማለት ነው። የኤፍ ፊፍዝ ላይ ማለት ነው። ሲ ነው ግን ሲ ሜጀር አይደለም። እንዲህ ነው የሚሄደው። ሲ ሜጀር ቢሆን ኖሮ ሲ ዲ ኢ ጂ ኤ ሲ ነበረ። ግን ይሄ ሲ ሜጀር አይደለም። እንደዚህ ነው ሄደው። ያ ማለት ምን ማለት ነው? የኤፍ ትዝታ ሜጀር ስኬል ሆኖ ኤፍ 2 3 ከዛ ያው አራተኛዎች አይደለች፣ ከዛ አምስተኛው ሲ ላይ ያረፈ ማለት ነው። የኤፍ ፊፍዝ ማለት ነው። የኤፍ ስኬል የኤፍ ዲያቶኒክ ሜጀር ስኬል ኤፍ ከዛስ ጂ
ኤ ከዛ ቢ ፍላት እዚህ ያለች እሷ ትወጣና አራተኛዋ ትሆንናት እሷ አራተኛዋ ከዛ አምስተኛዋ ሲ ናት። ስለዚህ ኤፍ ፊቭዝ ነው የምንለው ማለት ነው ይህንን መዝሙር። ሲ ዲ ዳ ዳ ዳ ዳ ይሄ ነው እንግዲህ ኦሪጂናል ቶኑ በዚህ ላይ ነው የተሰራው። ትራንስፖሱ ስሪ ላይ ነው፣ ትራንስፖሱ ሲ ላይ ነው ማለት ነው። እስቲ እንግዲህ እናዳምጠው አንዴ ኦሪጂናሉን ከፍተን። መጀመሪያ ላይ ኦሪጂናሉን እንሰማውና ከዛ የመጀመሪያውን ብሪጅ እና ከዛ በኋላ ላይ ደግሞ መሀል ላይ የሚያስገቡትን ብሪጅ ነው በዚህ የምናየው ማለት ነው። በሁለት ኪቦርድ ነው የሰሩት፣ ግን በአንድ ኪቦርድ ላይ እንዴት መጠቀም እንዳለባቸው ነው የምናየው። እና የመጀመሪያው ብሪጅ እንግዲህ ይሄ ነው የመጀመሪያው ብሪጅ። ገና መግቢያው ላይ ያለው ብራስ ወይም መግቢያው ይሄኛው ነው ብሪጁ ማለት ነው። ከዛ የልቤ ልቤ ብሎ ይገባል ማለት ነው። ኦኬ አሁን ደግሞ የምናየው ሁለቱ ኪቦርዶች የሚጫወቱትን ነው አሁን የምንሰማው ማለት ነው። እና እሱን እናያለን። አሁን መጀመሪያ እንስማው። ኦኬ ስለዚህ ምንድን ነው የሚሆነው? እዚህ ድረስ ብራሱ ይጫወትና ከዛ ሲል ትገባለች ማለት ነው። ከዛ ብሎ ይጨርሳል ማለት ነው። አሁን እዚህ ጋር በጣም ፍጥነት ነው የምናየው። እንደገና እስቲ እንየው። ሲል ሊዱን ይሆናል ማለት ነው። እስቲ አንዴ እንድገመው። ይሆናል ማለት ነው። እንደዚህ ነው እንግዲህ አሁን ቀስ አርጌው ስሰራው ነው እና ሪትሙ ተከፍቶ እዚህ ጋርና እዚህ ጋር የምትቀይሩበት ፍጥነታችሁ በጣም ይወስነዋል ማለት ነው። ኦኬ አንደኛውን ፓርት ብላችሁ አንደኛውን ትሰጡታላችሁ ማለት ነው። ሁለት ኪቦርድ ቢሆን አንደኛው ላይ ብራስ ታረጉና ከስር ያለው ላይ ደግሞ ሊዱን ታረጋላችሁ። ከላይ ያለው ላይ ብራስ፣ ከስር ያለው ኪቦርድ ላይ ደግሞ ይሄኛውን ታረጋላችሁ። ግን አሁን በአንድ ኪቦርድ ላይ ግን ከሆነ ካልቀዳችሁ በስተቀር ላይቭ ለመጫወት ይህንን ሲስተም መጠቀም ትችላላችሁ ማለት ነው። እስቲ አሁን እናየዋለን አንድ ላይ በምን አይነት ፍጥነት እንደሚሰራ ማለት ነው። በብራሱ ነው የሚጀምረው። እሱን ደግሞ እስቲ እንየው።
ኦኬ ጀስት ይሄን ይመስላል ማለት ነው። እና እዚህ ጋር ያለው ፍጥነት ይወስነዋል፣ የምትቀያየሩበት ፍጥነት ይወስነዋል። እንግዲህ ይሄ ሌሎችም እንደዚህ ለሁለት እየተቀባበሉ የሚጫወቱ ሁለት ኪቦርዶች እየተቀባበሉ የሚጫወቱትን ጨዋታ በእንደዚህ አይነት መልኩ ሜሞሪ ላይ ድምፆቹን አስቀምጣችሁ ቮይሶቹን እሱ ላይ አስቀምጣችሁ አንዱ ላይ ብራስ ከሆነ ብራስ ሌላም ከሆነ ሌላ ሰምታችሁ ማለት ነው። አሁን እዚህ ላይ ብራስና ሊዱን የተጠቀመው ማለት ነው። እኔ እሱን ያደረግኩት እና እንደዚሁ መጠቀም ትችላላችሁ ማለት ነው። እና ይህን ይመስላል ለዛሬው።